አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ድና የተከበራችሁ የማልከም ኤክሲቲዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ ዜናዎቻችን እንሸጋገራለን። አሳዛኝ ዜናም በአጣዬ የወሎ ሙስሊም በአጼው ዘመን እስካሁንዋ ጊዜ በአክራሪ ክርስቲያኖችና በብሔርተኞች ፍዳቸውን ያዩ ነው። በደቡብ ወሎና አጣዬ ቆሪ ሌላ ማከባቢ በአማራ ልዩ ኃይል ሃይማኖትን መሰረት ያደረገ በኦነግ ስም የሙስሊሞች ቤትና ንብረት እያወደመ እየዘረፈ ይገኛል። ልዩ ኃይሉ ከፊት ሆኖ በጥይት ከቤት ሲያስወጣም ከኋላ ገበሬውን አስከትሎ የሙስሊሞችን ቤት እየመረጡ ያቃጥላሉ እየዘርፋሉ። በአጣዬ ከተማ ኗሪው በላጩ ሙስሊም ነው። ነገር ግን ማንኛውም ሴት ኒቃብ አድርጋ ፊቷን ሸፍና ከተማ መግባት፣ መሄድ፣ መንቀሳቀስ አትችልም። ወንዱም ሽርጥ አድርጎ መሄድ አይችልም። ሽርጥ ወይም ኒቃብ አድርጎ የተገኘ በኦነግ ስም ይደበደባል። ሽርጡ ይፈታል፣ ኒቃቡ ይገፈፋል። አክቲቪስት ሚዲያዎች ግን ኦነግ በአጣዬ ቤት እያቃጠለ ዘረፈ ብለው የሙስሊሙን ጩኸት ቀምተውታል። አጣዬ ከተማ ውስጥ በተለይ 01 ቀበሌ የሚኖሩ ሰዎች ኦሮሞ ሙስሊም እየተባሉ ውሃ ተቋርጦባቸዋል። እህል እንዳያስፈጩ የወፍጮ ቤቱን መብራት ቆርጠውታል። አንዲት ሴት እህል ሸምታ ባህያ አስጭና ስትመለስ ልዩ ኃይሎች ባላህያውን ሰውዬ ደብድበውት እህሉን ወስደውበታል። መስጂድ እንዳንሄድ መንገድ ላይ ክላሻቸውን ደቅነው ያስፈራሩናል። ከሰባት ወሎ በላይ እህል እንዳትገዙ ብለው አስፈራርተውናል ይላል። ይህ ሁሉ በቦታው ተገኝተን ህዝቡ እያለቀሰ የነገረን እውነታ ነው። ህዝባችን መንደሩ ውስጥ በሰላም መኖር አልቻለም። ይህ የምትመለከቱት መንደር የጨፋ ድሬ መንደር ነው። እዚህ መንደር ያሉ ሰዎች በሙሉ ሸሽተዋል። ልዩ ኃይልና የአጣዬ አክራሪ አማራዎች ዙሪያውን እየሄዱ እያስፈራሯቸው ነው። የወረዳው አስተዳዳሪ ጭምር የዚህ ወንጀል ተባባሪ ነው። በዚህ በረመዳን ህዝባችን ላይ እየደረሰ ያለው እንግልት በጣም ያሳምማል። ምን ማድረግ እንደምንችል አናውቅም። ወንድ አንድ ጊዜ ፊት ለፊት ጦር ገጥሞ ወይም ያሸንፋል ወይ ይሸነፋል። እነዚህ ግን መንደር ለመንደር እየዞሩ ሴትና ህጻናትን የሚያስፈራሩ ፈሪዎች ናቸው። ሁሉን ተመልካቾች የሆነ አላህ የተበዳዮችን እንባ እየተመለከተ ነው። ኢንሻአላህ ፍርዱንም እሱ ይሰጣል። በተጨማሪ መረጃም ግጭቱ በተከሰተባቸው አካባቢዎች የክልሉ ልዩ ኃይልና መከላከያ ሰራዊት ተሰማርቶ ለጊዜ ግጭቱ ቆሞ ነበር። ይሁንና በአጣዬ ከተማ ከትናንት በስቲያ አንድ መኖሪያ ቤት መቃጠሉን መነሻ በማድረግ በአካባቢው ውጥረት ነግሶ ከዛሬ ሌሊት አንስቶ ግጭቱ ተከስቶ የሰዎች ህይወት በማለፍ ላይ መሆኑን ለአልአይን ዜና ያነጋገራቸው የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ትናንት ጀምሮ በኢፍራታና ግድም ቀወትና ወረዳና በአንጾኪያ ወረዳም ባሉ ካራ ቆሬ፣ ቆሬ ሜዳ፣ ማጀቴ መስኖ፣ ካብሰራምባ ገተም ውሃ፣ ኩሪብሪ ዋጮና ዘንቦ ቀበሌዎች ግጭት ተከስቶባቸዋል። ከዛሬ ጀምሮ ደግሞ በአጣዬ ከተማ ከባድ የተኩስ ልውውጥ በመደረግ ላይ መሆኑን የተናገሩት ነዋሪዎቹ ችግሩ በአካባቢው ካለው ልዩ ኃይልና መከላከያ ሰራዊት አቅም በላይ መሆኑን ተናግረዋል። ወደ እነዚህ ቀበሌዎች በመግባት ጥቃት በመፈጸም ላይ ያሉት ታጣቂዎቹ የያዙት የጦር መሳሪያ ዘመናዊ ከመሆኑ የተነሳ ታጣቂዎቹ ወደ መከላከያ ሰራዊት ላይም እየተኮሱ መሆኑንም ነዋሪዎቹ ተናግረዋል። ጥቃቱ እየጨመረ በመምጣቱ ምክንያትም ነዋሪዎቹ አሁን ላይ መኖሪያ ቤታቸውን ለቀው ወደ ሌሎች አጎራባች ቀበሌዎችና ከተሞች በመሸሽ ላይ መሆናቸውንም አክለው ተናግረዋል። በግጭቱ ምክንያት ከአዲስ አበባ ደሴ መቀሌ የሚያስኬደው ዋና መንገድ ትራንስፖርት መቋረጡንም ነዋሪዎቹ ተናግረዋል። ከአዲስ አበባና በሰሜን ሸዋ ዞን ስር ካሉ ከተሞች ወደ ከሚሴ፣ አጣዬ፣ ኮምቦልቻ፣ ደሴና መቀሌ ለመጓዝ መንገድ የጀመሩ የጭነትና የህዝብ ትራንስፖርት ተሽከርካሪዎች ሸዋሮቢት ላይ መቆማቸው ተገልጿል። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አበራ መኮንን በጉዳዩ ዙሪያ መረጃ እንዲሰጡን የጠየቅናቸው ቢሆንም ያሉበት ሁኔታ መረጃ መስጠት የማያስችል አስቸጋሪ ሁኔታ ውስጥ መሆናቸውን ነግረውናል። አልአይን ዜና ከአማራ ክልል ሰላምና ደህንነት ቢሮ ተጨማሪ መረጃዎችን ለማግኘት ተደጋጋሚ ጥረት ቢያደርግም አልተሳካም።
ሁለቱ ዞኖች ከአንድ ወር በፊት በተነሳ ግጭት ከ300 በላይ ሰዎች ህይወት ማለፉን የኢትዮጵያ ህዝብ እንባ ጠባቂ ተቋም ባወጣው ሪፖርት መግለጹ ይታወሳል። በሌላው መረጃችን አቶ ልደቱ አያሌው በድጋሚ ከአሜሪካ ጉዟቸው እንዲቀሩ ተደረገ። መንግስትን አምርረው በመተቸት የሚታወቁት አቶ ልደቱ አያሌው በድጋሚ ወደ አሜሪካ ሊያደርጉት የነበረው ጉዞ መሰናከሉ ተነግሯል። ዶቼ ቬለ ፖለቲከኛው ነግረውኛል ብሎ እንደዘገበው አቶ ልደቱ ወደ አሜሪካ ለመብረር የሚያስፈልገውን ሰነድ አሟልተው ትናንት ማታ ቦሌ ዓለም አቀፍ አውሮፕላን ማረፊያ ቢደርሱም የአውሮፕላን ማረፊያውን የመጀመሪያ የፍተሻ ኬላ አልፈው ከአየር መንገዱ የበረራ ሰነድ ወይም ቦርዲንግ ፓስ በመውሰድ ሻንጣቸውንም ልከው የመጨረሻው ኬላ ሲደርሱ ሲስተሙ የፍርድ ቤት እግድ እንዳለብህ ያሳያል በሚል ከጉዟቸው ተሰናክለዋል። አቶ ልደቱ ይህን ላሏቸው ሰዎች የፍርድ ቤት እግድ እንደሌለባቸው ለማስረዳት ቢሞክሩም እንዳልተሳካላቸው በምሬት መናገራቸው በዘገባው ተመላክቷል። በዚህም ወደ አውሮፕላን ላይ ተሳፍሮ የነበረ ሻንጣቸው ወርዶ ከሌሊት 6 ሰዓት ወደ ቤታቸው ቢመለሱም ፓስፖርታቸው ግን አልተመለሰላቸውም ነው የተባለው። አቶ ልደቱ የደረሰባቸውን በደል በተለይ ለሕክምና እንዳይጓዙ መከልከላቸውን የሞት ፍርድ ማለታቸውንም ዘገባው ጨምሮ አመልክቷል። አቶ ልደቱ አያሌው ደጋግሞ ሲናገሩ እንደሚደመጡት ወደ አሜሪካ ማቅናት የፈለጉት የግድ መታከም ስላለባቸው የልብ በሽታ ሕክምና ነው። ቀጣይ ወደ ሆነው መረጃችን ስንሸጋገር ፕሮፌሰር መራራ ጉዲና የምርጫ ክርክሮችን እየኮመኮሙ እንደሚገኙ ገለጹም። ከስድስተኛው አገራዊ ምርጫ ራሱን ያገለለው የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበሩ ፕሮፌሰር መራራ ጉዲና የምርጫ ክርክሩን እየኮመኮሙ እንደሚገኙ ነግረውኛል ብሎ የዘገበው ኢትዮ ኤፍኤም ነው። በምርጫ ክርክሩ እውነተኛ አቋም ያላቸውና ያንንም ጥሩ አድርገው የሚያነሱ አሉ ያሉት መራራም የዚያኑ ያህል ደግሞ ቲያትር መሳይ ነገር የሚያሳዩ አሉ፣ እየኮመኮምኩ ነው ሲሉ ክርክሩ ላይ አስተያየታቸውን ሰንዝረዋል። ፕሮፌሰር መራራ ጉዲና ድርጅታቸው ኦፌኮ አሁንም ነፃና ፍትሐዊ ምርጫ ይኖር ብሎ ባገኘው ጊዜ እየተናገረ እንደሚገኝ በማስታወስ ለዚህ ሀገር ትልቁና ዋናው መፍትሄ ብሔራዊ መግባባት ነው በሚለው አቋማችን እንደጸናን ነው። እኛ አሁንም ሰላማዊ ትግሉን አጥብቀን ይዘናል ብለዋል። መንግስት ቢዋጥለትም ባይዋጥለትም ቁጭ ብሎ መነጋገርን መድፈር ይኖርበታል ሲሉም ፕሮፌሰር መራራ ጉዲና አክለዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር ምርጫ ቦርድ በአፋርና ሶማሌ ክልሎች የምርጫ ጣቢያዎች እንዳልተከፈቱ አስታወቀም። የኢትዮጵያ ምርጫ ቦርድ በሁለቱ ክልሎች የምርጫ ጣቢያዎች እንዳልተከፈቱ ያስታወቀው ከፖለቲካ ፓርቲዎች ጋር ውይይት ባካሄደበት ወቅት ነው። ቦርዱ በክልሎቹ የምርጫ ጣቢያዎቹ ያልተከፈቱት በትራንስፖርትና በሎጂስቲክ በጸጥታ ችግሮች ምክንያት መሆኑን የገለጸ ሲሆን ከነዚህ ክልሎች በተጨማሪ በተለያዩ አካባቢዎች በጸጥታ በትራንስፖርትና በሎጂስቲክ ምክንያት ያልተከፈቱ የምርጫ ጣቢያዎች መኖራቸውን ያስታወቀው ቦርዱም በጸጥታ ምክንያት ምርጫ ካልተከፈተባቸው መካከል የምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋና ሆሮ ጉድሩ ወለጋን ዘርዝሯል። የኢትዮጵያ ምርጫ ቦርድ በመላ ሀገሪቱ ከ50 ሺህ ያህል የምርጫ ጣቢያዎች መካከል የተከፈቱት 25 ሺህ ብቻ መሆኑን ተናግረዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን ሰብስክራይብ ማድረጋችሁን አይርሱም።